ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢዋ ሀገረ ህዝብ ከሊቀ አቡነ ጴጥሮስ ዶክተር ወደ መንበረ ጵጵስናቸው ኒውዮርክ ገቡ ብፁነታቸው ኒውዮርክ ጆኖፍ ኬኔዲ አውሮፕላን ማረፊያ ሲደርሱ ካህናት አባቶችና በርካታ ምዕመናን ተገኝተው አቀባበል አድርገውላቸዋል ብፁነታቸው በአሜሪካ የነበራቸውን ሐዋርያ አገልግሎት ጨርሰው ኢትዮጵያ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ እንዳይገቡ መከልከላቸው የሚታወስ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽፈ ቤት ስብከተ ሐዋርያ የተልኮ መምሪያ አመታዊ ስልጠናና የውይይት መራግሩን ጀመረ መምሪያው በየአመቱ የሚያካሄደውን ወቅታዊና ዘላቂ የቤተ ክርስቲያን ጉዳይ ላይ በየአመቱ የሚያደርገውን የሁለት ቀናት የስልጠናና የውይይት መራህ ግብር ዛሬ ጥር 30 ቀን 2016 ዓ ም ጀምሯል የመምሪያው የበላይ ኃላፊ ሊቀጳጳስ ብፁ አቡነ ማርቆስ ከሁሉ በፊት የምንሰብከውን የወንጌል እውነት እንኑር ከዚያ በኋላ ሁሉም ይከናወናል ችግር እየገጠመን ያለው የምንሰብከውን ባለመኖራችን ነው ሲሉ መልእክታቸውን በማስተላለፍ ውይይቱን ተግባር ተኮር እንዲሆን አባታዊ መመሪያ ሰጥተዋል በዛሬው መርሃ ግብር ላይም እቅበተ እምነትና በአገልግሎት ላይ የሚፈጠሩ ተግዳሮቶችን እንዴት ማለፍ ይገባል በሚል ርዕሰ ጉዳይ ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል በመርሃ ግብሩ ላይ ሊቃነጳጳሳት ጳጳሳት የመንበረ ፓትሪያሪክ ጠቅላይ ጽፈት ቤት የመምሪያና የድርጅት ኃላፊዎች የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የዋና ክፍል ኃላፊዎች የክፍለ ከተማ አብያተ ክርስቲያናት የስብከተ ወንጌል ኃላፊዎች ተገኝተዋል በጦርነቱ የወደመው የአጤ ውሃ መዳን ያለም ህንፃ ቤተ ክርስቲያን መልሶ ግንባታ ተጠናቆ በብፁ አቡነ ኤርሚያስ ቡራኬ ቅዳሴ ቤቱ ተከበረ በሰሜኑ የሀገራችን ክፍል በ2014 ዓ ም ተከስቶ በነበረው ጦርነት ምክንያት በሰሜን ወሎ ሀገረ ስብከት በሙሉ ከፈረሱት አብያተ ክርስቲያናት መካከል በዋድላ ወረዳ ቤተ ክህነት የአጤ ውሃ መዳን ያለም ህንፃ ቤተ ክርስቲያን መልሶ ግንባታ ተጠናቆ በብፁ አቡነ ኤርሚያስ ተባርኮ ታቦተጉ ወደ መንበረ ክብሩ ገብቷል ብዙ አሁነ ኤርሚያስ የሰሜን ወሎ ሀገር ህዝብ ሊቀጳጳስ ጳጳስ ስብከታቸው የደረሰውን ውድመትና የፈረሱ አብያተ ክርስቲያናትን ህዝበ ክርስቲያኑ ተባብሮ መልሶ እንዲገነባ ያስተላለፉትን አባታዊ ጥሪ ተቀብለው የአጤ ውሃ መዳን ያለም ህንፃ ቤተ ክርስቲያን ሙሎጭ ሸፍነው ትይነ ማርያም የተባሉ በጎ አድራጊ አስገንብተውታል በሀገረ ስብከቱ በጦርነቱ ምክንያት 182 አብያተ ክርስቲያናት ላይ ከባድ መካከለኛና ቀላል ጉዳት መድረስ መዘገባችን ይታወሳል ዘገባው የሀገረ ስብከቱ ሚዲያ ክፍል ነው በሰሜን ወሎ ሀገረ ስብከት ሀብሮ ወረዳ ጃራ መጠለያ ጣቢያ ለሚገኙ ተፈናቃዮች ከ800 ሺህ ብር በላይ የሚገመድ ድጋፍ ተደረገ የተደረገው ድጋፍም የምግብ ዱቄት የተማሪዎች የመማሪያ ቁሳቁስና መሰል ድጋፎች መሆናቸውን የሰሜን ወሎ ሀገረ ስብከት የሚዲያ ክፍል ለጣቢያችን ገልጿል ጃራ መጠለያ ጣቢያ ብቻ ሕፃናትና ወጣቶችን ጨምሮ ከ10 ሺህ በላይ ተፈናቃዮች ይገኛሉ ያለው ክፍሉ ለነዚህ ተፈናቃዮች ድጋፍ ያደረጉት በውጪ ሀገራት የሚኖሩ ኦርቶዶክሳውያን መሆናቸውንም ጠቁማል በሰሜን ወሎ ሀገረ ስብከት ከ ሺህ በላይ ተፈናቃዮች በከፍተኛ ረሃብ ውስጥ መሆናቸው ከሀገረ ስብከቱ የሚወጡ መረጃዎች ይጠቁማሉ ሰላም እግዚአብሔር ከሁላችን ጋር ይሁን ለዕለቱ ያዝሰናዳንላችሁ መረጃዎች በዚህ ተጠናቀቁ